በግልጽ ማውራት ስላለብን ብዙ ሰዎች በጎንደሬነት እንድንደራጅ የሚገፋፉን የሚወተውቱን አሉ። የሉም እንዴ? በገንዘብም ድጋፍ ሲያረጉልን ቆይተዋል። ባሰም ፋይናሊ ግን በሚዲያ የጎንደሬ ክልልነትን ጥያቄ ጠየቁ። ስለ ጎንደር አስቡ አይደለም እየሰማችሁ ነው? እነዚህ ሰዎች ያሸባሪው የዚያ ቡድን ኔትወርክ ናቸው። አስረግጭ ነው ነግራችሁ። እኛ አማራዎች ነን። ጎንደሬ በቀልና አማራዎች ምንደራጀው በአማራነታችን እንጂ በጎንደሬነት ልንደራጅ አንችልም። ነገር ግን ከሌላው ጋር በሰላም እንኖራለን። እስካልነካል አንነካ። እስካልገደሉን አናጠቃ። ትናንትም አባቶቻችን ኑረው አሳይተውናል። እኛም የመኖር ችግር የለብንም። በአማራነታችን የተደራጀነው የህልውና ፈተና ስለገባን ነው። ከወጣን በኋላም ግን በአማራነታችን ተደራጅተን መቀጠላችን የማይቀር ነው። ከታሪክ ያልተማረ ህዝብ አይደለምና ነው። ሶ ይሄንን በጎንደሬነት እንደራጅ። ጎንደሬ እንደዚህ በዛው ጦ ጎጃም የሚሏቸውን ሰዎች በደንብ መርምሯቸው። ክፉ ስራቸውን እወቁባቸው እወቁባቸው። በተለይ ሶሻል ሚዲያው ላይ ያሉ ጎጃሜ፣ ወሎዬ፣ ሸዋዬ፣ እኔ የጎጃሙ ጀግና፣ እኔ የጎንደሩ ጀግና፣ እኛ አማራ ጀግና፣ ኮሎኔል ያማ ሰለሞን ያማራ ፋኖ ነው፣ ኮሎኔል ደመቀ ያማራ ጀግና ነው። አለቀ። ይሄው ነው። አንድ አማራ ለስንት አማራ ነው ያለው? ለሁሉም አማራ ነው ያለው። ሌላው ያንዳንዱ አማራ ተወደደ።